ጫማዬን ጠርጌ ነው የወጣሁት። ሰው ልጠብቅ ነው እዚህ ጋር ቁጭ አልኩ። ጀለሲ የነሽ ሰፈር መኪናዬን እያሳጠብኩ ሰኒ ጎብዩ ቾምቤን ቦዛ ቤት አግኝቼው ከነ ጀምስ ጋር ሆኖ ፖስት ያላለኝም ቦዛዬን አዝዤልሽ የመጨረሻ ጨረር እየለቀቀ እንዴ ዱቅ ልበል። ትላንት ጩባ ልፏል ነበረ አመድ ለበሶች ምናምን እያሾፈኝ አልተንበጫበጭም እስተል ብዬ ወጧ። ስሚ ጎብዩ ትላንት ፍሙ ስንነፋ ፋዘርን ሾፌ ወዲያው ከርትሽ ሻጊ አልመጣሁት ለካ ሾፎኛል። እኔ ልሽ አልባነነም ብዬ ቤት ስገባ እንዴት ፍሙ ትነፋለ ብሎ የጳይልብኝም እሞታለሁ እንዴ እንዴት ያላደረግኩትን አደረግክ ትለኛለ ብዬ ቀወጥኩታ። በዛ ቢለኝ በዚህ የመጪ ገተርኩበት። ፋዘርን ታውቂው አይደል እንዴ ገተተ አይወድም። እትት ብዬ 23 ተሳስረው ወዲያው አይሰምጥልኝም። ገንዤ ወጣ ገነዛ ቢልሽ ገነዛ መሰለሽ ማመሰልኩሽ። ቴዶ እኮ ነኝ ጻዳ አድርጌ ነው የገነስኩት። ጎቢዮ በቃ ቀሪውን ጭዌ ስትመጪ እናፈከዋለን። እስተ አንተ አባትህን ገንዘ መተህ ነው እዚህ ቁጭ ያልከው? ምን ጣጣ አለ? ሂድ። ምን ይላል እሱ? አባትንም ያህል ነገር ገንዘህ መተህ አስከሬን ቤት አስቀምጠህ ነጠላ ሸርጠህ እየየ ብለህ እንደማልቀስ እዚህ መተህ ጫማህን እያስጠረክ ወሬ ትሰልቃለህ? ለግነዛ ደግሞ ምን ማልቀስ ያስፈልጓል? እዚህ ሰፈር እኮ የታወቁ ገናዥ ነኝ ፋዘር። እውነትህን ነው? የምሬን ነው የምሉት። ይረዲያ ምን ይመስላል ባካችሁ? ነውረኛ አባቱን ገንዞ መጥቶ እዚህ ሼዋልባን ነው ሸዋዬ ነው ሸዋዬ? ወይዘሮ ሸዋዬም አብረውኝ ነበሩ። አብራችሁን የገነዛችሁት አባትህን? አዎ ፋዘር። ብላ አባትንም ያህል ነገር እንዴ? ምን እንደው ምን ቢበድልህ ምን ቢያረግህ ነው አባትህን ገንዘ መተህ እዚህ ቁጭ ብለህ ጫማህን የምታስጠርገው? እዚህ እንዲህ እንቶ ፈንቶ ነገር ትዘላብዳለህ ፋዘር? የይቤ ፋዘር አይደሉ እንዴ? እኔ እኮ አርፎታለሁ። ወደሳ ይቤ አባትህን ገንዘ መተህ እኔን ደግሞ አሳርፈሃለሁ ትለኛለህ? በፈንቶ ዋ ፋዘር፣ ገንዤ ማለት አልገባሁትም እንዴ? ሆነ ሳቢ ፈልጌ አሳምኜ ተቀበልኩት፣ ፍራንክ ተቀበልኩት ማለት እኮ ነው። ታዲያ በቀጥታ መናገር ትችል አልነበረም እንዴ? እዚህ ሁሉ ነገር ውስጥ ምን አስገባ? ምንድን ነው ነገሩ? ቋንቋችንን ወዴት እየወሰዳችሁት ነው? እዛ ፈለጣ፣ እዚህ ግነዛ፣ ሌላ ቦታ ደግሞ ሌላ። እኔ የምለው ምንድን ነው? ምን አይነት አነጋገር ነው ይሄ? እስቴል በቃ እናመቻምቸዋለን። ሂድ አንተ፣ አሁንም በቀጥታ ተናገር። ቋንቋችንን ወዴት እየወሰዳችሁት ነው? እያሳደጋችሁት፣ እየገደላችሁት፣ እያቀጨጫችሁት፣ የት ጋ ነው ያለው? ምን እያረጋችሁት ነው? እሺ በቃ እናስተካክለዋለን። በቂ ቋንቋ አለን፣ አስተካክላችሁ ተናገሩ።